Teh siapa bau lu? Ya. Ya. Apa lah bawa? Asal laut salah kalau kan? Ha. በመዲናችን አዲስ አበባ ሹምሽር መደረጉ ተሰምቷል። አዲስ አበባና ሐዋሳ የተደረጉ ሹምሽሮችን እንመለከታለን። የኢትዮጵያ ጦር ለግብጽ ሰራዊት እንቅስቃሴ እየተዘጋጀ ነው ተብሏል። ሶማሊያ ያየር ክልሏን ለተባበሩት አረብ ኤምሬትስ አሳልፋ ለመስጠት መስማማቷን እየተሰማ ነው። ጌታቸው ረዳ ባክሱም የገቡት ቃልም የዜናችን ትኩረት ነው። ሰሜን ጎንደር ድረሱልኝ ይያለሽ ነው። የደሴ ህዝብም ተዘንግቷል እየተባለ ነው። ጉዳዩን በሰፋት እንመለስበታለን። እና ሌሎች ጉዳዮች የምሽቱ የዜናችን ትኩረቶች ናቸው። ሰላም ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች እንደናችሁ። ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ለታይ ዜናችን እነሆ ተጀመረ። በመግቢያችን ላይ ሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። እንደተለመደው የሰማችሁን አብራችሁን ቆዩ ስንል ጋበዝን። ወደ ቀዳሚው ጉዳያችን ነው የምናመራው። የፐርፐዝ ብላክ ኢቲኤች ትሬዲንግ አክሲዮን ማህበር ስራ አስፈጻሚዎች ስልጣንን አላግባብ በመገልገልና ከባድ አታላይነት የሙስና ወንጀሎች ተጠርጥረው ዛሬ በቁጥጥር ስር ውሏል። በማህበሩ ተጭበርብረናል ያሉ ባለ አክሲዮኖች ለፖሊስ ባቀረቡት አቤቱታ መነሻነት ምርመራ ተጀምሮ የአክሲዮን ማህበሩ ስራ አስፈጻሚዎች በአዲስ አበባ ፖሊስ ኮሚሽን በቁጥጥር ስር መዋላቸው ነው የተገለጸው። ማህበሩ መሃል ሜክሲኮ ላይ ገና በእጁ ባላስገባው መሬትና ይዞታ ቤት ገንብቶ ባለ 3 መኝታ አፓርትመንት በ1.5 ሚሊዮን የሚሸጥ መሆኑን በሚዲያና በበራሪ ወረቀቶች በማስተዋወቅ ከህዝቡ ገንዘብ ሲሰበስብ መቆየቱ በተለያየ መንገድ ከህብረተሰቡ ሲቀርቡ የነበሩ ቅሬታዎች እንደነበሩ ያመለክታል። በዚህ መነሻም ስራ አስፈጻሚዎቹ በተጠረጠሩበት የሙስና ወንጀል በቁጥጥር ስር መዋላቸውን ፍትህ ሚኒስቴር አስታውቋል። የፐርፐዝ ብላክ መስራች ዶክተር ፍሳ ሸቱ የ200 ሚሊዮን ብር ጉቦ ተጠይቅ ያለው በሚል ሰበብም ከሀገር መሸሻቸው ይታወሳል። በመዲናችን አዲስ አበባ ሹምሽር መደረጉ ተሰምቷል። ኢንጂነር ወንድሙ ሴታ በመከተል ከንቲባ ማረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ሆነው ተሹሟል። ኢንጂነር ወንድሙ ሴታ በዛሬው ዕለት ቀደም ሲል ከተማውን በመከተል ከንቲባ ማረግ ዋና ስራ አስኪያጅ ሆነው ሲመሩ ከነበሩት ከወይዘሮ ሂክማ ከረዲን ጋር ርክክብ አድርጓል። ኢንጂነር ወንድሙ ሴታ በመከተል ከንቲባ ማረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ሆነው እስከተሹሙበት ጊዜ ድረስ የፌዴሪ የከተማና መሰረተ ልማት ሚኒስቴር ዴታ ሆነው ሲያገለግሉም ነበር። በተያዘ ዜና በመከተል ከንቲባ ማረግ የአዲስ አበባ ከተማ ዋና ስራ አስኪያጅ የነበሩት ወይዘሮ ሂክማ ከረዲን የኢፌድሪ ሴቶችና ማህበራዊ ጉዳይ ሚኒስትር ዴታ ሆነው ሰሞኑን ተሹመዋል። ከሹመት ጋር በተያዘ የሐዋሳ ዩኒቨርሲቲ ፕሬዝዳንት ዶክተር አያና በራሶ ካላፊነታቸው መነሳታቸው እየተሰማ ነው። በመተካቸውም የዲላ ዩኒቨርሲቲ ፕሬዝዳንት የሆኑት ዶክተር ችሮታው አየረ የዩኒቨርሲቲው ተጣባባቂ ፕሬዝዳንት ሆነው ተሹመዋል። ዶክተር አያና የኦዲት ጉድለት ገንቶባቸዋል ተብለው ትችት ሲቀርብባቸው የሰነባበቱ ሲሆን በመጨረሻም ከቦታው እንዲነሱ ተደርጓል። የሐዋሳ ዩኒቨርሲቲ ከ2007 ዓ.ም ጀምሮ የፋይናንስ አቅሙን ለማሳደግ በግብርና፣ በሆቴል አገልግሎት፣ በእንጨት፣ በብረታ ብረትና በደ ጥበብ ዘርፎች የራስ አገዝ የገቢ ማመንጫ ኢንተርፕራይዝ አቋቁሞም በስራ ላይ ይገኛል። ይሁንና ኢንተርፕራይዙ ለበርካታ ብልሹ አሰራሮች የተጋለጠ ስለመሆኑ በውይይት የክዋኔ ኦዲት ሪፖርት ውይይት ላይም ተጠቅሶ ነበር። ሚያዝያ ወር ላይ የተወካዮች ምክር ቤት መንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በሐዋሳ ዩኒቨርሲቲ አጋጥሟል ያለውን ብልሹ አሰራር ዘርዝሮም ነበር። ዩኒቨርሲቲው በራስ አገዜ ስራ ዘርፎች የሚገኙ ንብረቶች ወደ ኢንተርፕራይዙ ካፒታል አልተካተቱም ያለው ኮሚቴው ከ2012 ዓ.ም ጀምሮም የኢንተርፕራይዙ ሂሳብ በኦዲት አልተረጋገጠም ብሎ ነበር። ባለፈው ወር የዋቻሞ ዩኒቨርሲቲ ፕሬዝዳንት በተመሳሳይ የፋይናንስ ጥሰት ምክንያት ካላፊነት ተነስተው በህግ ጥላ ስር መቆየታቸው ይታወቃል። የምሽት ዜናዎቻችን እንደቀጠሉ ናቸው። የኢትዮጵያ ጦር ለግብጽ ሰራዊት እንቅስቃሴ እየተዘጋጀ ነው ተብሏል። ሶማሊያ ያየር ክልሏን ለተባበሩት አረብ ኤምሬትስ አሳልፋ ለመስጠት መስማማቷም እየተሰማ ነው። በሶማሊያ የሚገኘው የኢትዮጵያ ሰላም አስከባሪ ኃይል የጦር ሰራዊት የጫኑ ረጃጅም ኮንቮዮችን፣ የጦር መሳሪያ የጫኑና የተለያዩ የጦር መኪኖችን ሲያጓጉዝም ታይቷል። እነዚህ ተሽከርካሪዎች ወደ ሶማሊያ ባኮ፣ ቤኢና ጌዲዮ ክልሎች ሲንቀሳቀሱ ታይቷልም ነው የተባለው። እነዚህን ተሽከርካሪዎች ለማጓጓዝ
ያልተፈለገበት ምክንያት ወይም የማሰማራት እርምጃዎች ግብጽ በሶማሊያ የጨመረች ያለችው መስፋፋትን ለመመከትና ምላሽ ለመስጠት በማለም ሳይሆን አይቀርም ነው የተባለው። የንቅስቃሴ በወታደራዊ ዝግጅነቱ ላይ ከፍተኛ መሻሻል ያሳየ ሲሆን ይህም ኢትዮጵያ ለቀጠናዊ መረጋጋትና በአፍሪካ ቀንድ ያላትን ስትራቴጂካዊ ጥቅም እንደሚያሳስባት ያሳየ ነው ተብሏል። ከዚሁ ጋር በተያያዘ የሶማሊያ መንግስት ያየር ክልሉን የተባበሩት አረብ ኤምሬትስ አንድ ኩባንያ እንዲያስተዳድረው አሳልፋ ሰጥታለች ተብሏል። የሀገሪቱ መንግስት ያየር ክልሉን ለተባበሩት አረብ ኤምሬትስ ኩባንያ እያስረከበ መሆኑን ከአካባቢው ለሸገር ታይምስ የደረሳት መረጃ ያሳያል። በዚህ ስምምነት መሰረትም ካምፓኒው ክላውድ ኤር ናቪጌሽን ሰርቪስ የሶማሊያን አየር ያስተዳድራል። ከዚህ ባለፈ በአገሪቱ ውስጥ ያሉትን ሁሉንም የአየር እንቅስቃሴዎች የመምራት ስልጣን አለው። በሶማሊያና ክላውድ ኤር ኩባንያ መካከል የተደረሰው ስምምነት ግልባጭ የመገናኛ ብዙሃን እጅ የገባ ሲሆን በወቅቱም የገንዘብ ልውውጥ መደረጉንና በተለያዩ የሶማሊያ መከላከያ ሰራዊት መኮንኖች አማካኝነት ሲደረጉ የነበሩ ውይይቶች፣ ድርድሮችና የውል ስምምነቶችም ይፋ ሆነው የሸገር ታይምስ እጅ ገብቷል። ነገር ግን የቱርክ መንግስት በዚህ የሶማሊያና የዱባይ አየር ናቪጌሽን ሰርቪስ ኩባንያ መካከል በተደረገው የአየር ክልል መቆጣጠር ስምምነት ዙሪያ ቁጣውን እየገለጸ ይገኛል። የቱርክ መንግስት የሶማሊያን የባህር ጠረፍ ለመጠበቅ የተስማማ ሲሆን የአገሪቱን አየር ክልል ደግሞ የተባበሩት አረብ ኤምሬትስ መንግስት ለመቆጣጠር ሲስማማ የጥቅም ግጭት እንዳያስከትል የሞቃዲሾ ሰዎች ስጋት እንዳላቸው ነው የተሰማው። ምናልባትም ሀገሪቷን እንደ ስጋ እየተቀራመቷት ያሉት ተመሳሳይ አቅም ያላቸው የዓለማችን መካከለኛና ሀያላን ሀገራት ቱርክ፣ ግብጽና የተባበሩት አረብ ኤምሬት መካከለኛ ግጭት እንዳይቀሰቀስም የቀጠናው ተንታኞች እየጠቆሙ ነው። ይህ ሁሉ ትርምስ ሶማሊያ ሉዓላዊነት ተጥሷል በሚል የምትሰጋው የኢትዮጵያና ሶማሌላንድ የባህር በር ስምምነት መፈረሙ ያመጣው ሂደት ይመስላል። ኢትዮጵያ ጉዳዩን በዲፕሎማሲያዊ መንገድ እንፈታዋለን ብትልም ሶማሊያ ግን ይህን ስምምነት ካልተቀደደ በስተቀር አርፌ አልቀመጥም በሚል የጦርነት ዝግጅት የሚመስል ሂደት ላይ ነች። በአንጻሩ ኢትዮጵያ ከሶማሌላንድ ጋር ያለን የመግባቢያ ስምምነት እንደተጠበቀ ነው ስትል ዛሬ ይፋ አድርጋለች። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ዛሬ በሰጡት ወቅታዊ መግለጫ ላይ የኢትዮጵያና ሶማሌላንድ የመግባቢያ ስምምነት ምን ላይ እንዳለም ጥያቄ ተነስቶላቸዋል። ሚኒስትሩ በምላሻቸውም የባህር በር ጉዳይ የደህንነት፣ የኢኮኖሚ እንዲሁም የመኖርና ያለመኖር ጉዳይ ነው ብለዋል። ከሶማሌላንድ ጋር ያለን የመግባቢያ ስምምነት እንደተጠበቀ ነው ሲሉም ተናግሯል። እናም ኢትዮጵያ በአንድ መጥፎ ቀን ያጣችውን የባህር በር ጉዳይ ካጣ ነው በኋላ የገባን ቢሆንም አሁንም ለማግኘት እንታትራለን ያሉት፣ እናም ከሶማሌላንድ ጋር ብቻ ሳይሆን ከሌሎች ጋርም የመግባቢያ ሰነድ መፈራረም እንፈልጋለን ያሉት፣ ከዚህ ጉዳይ አልወጣንም። ለመሆኑ ሶማሊያ አሁን እየሄደችበት ያለውን መንገድ ከቀጠለች ኢትዮጵያ ምን አይነት እርምጃ ልትወስድ ትችላለች? ተከታዩ ዘገባ ደግሞ በጉዳዩ ላይ ምላሽ አለው። ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የሶማሊያ መንግስት ውስጥ ያሉ የተወሰኑ አካላት በኢትዮጵያ ላይ ያልተገባ ስም ማጥፋት ስራ እየሰሩ ነው ብሏል። ሶማሊያ እንደ ሉዓላዊ ሀገር ከየትኛውም ሀገር ጋር ዲፕሎማሲያዊ ግንኙነት መመስረት መብቷ ቢሆንም ይህም የሆነው ግን ለሌላ ሀገር ስጋት በማይሆን መልኩ ነው ሲሉም ሚኒስትሩ ተናግሯል። በሶማሊያ ያለውን መንግስት ያቋቋም ነው እኛ ነን ያሉት አምባሳደር ታዬ ይህንን ያደረግ ነው አልሸባብ ስልጣን ቢይዝ ኢትዮጵያን ጨምሮ ለአካባቢው ሀገራት ስጋት እንደሚሆን ስለምናምን ነው ብሏል። የሶማሊያ ሰላም እኛን ይመለከታል። ሰላም እንዲመጣ የኢትዮጵያ መከላከያ ሰራዊት መስዋዕትነት ከፍሏል። አሁንም የሶማሊያ ሁኔታ የሚያሳስበን ድንበር ዘሎ የሚመጣ ትርምስ ስለማንፈልግ ነውም ብሏል አምባሳደር ታዬ በመግለጫቸው። ኢትዮጵያ በንጉሱምና በደርግ አስተዳደር ጊዜ በሶማሊያ የደረሰባትን ወረራ አትረሳም፣ ህዝቦቿም ተላላ አይደሉም ያሉት ሚኒስትሩ ሀገሪቱ ዳግም የኢትዮጵያ ስጋት እንዳትሆን ጥረታችንን እንቀጥላለን ሲሉም ተናግሯል። ሶማሊያ ከኢትዮጵያ ጋር ያላት ወቅታዊ አለመግባባት በዚሁ ከቀጠለ ኢትዮጵያ ምን አይነት እርምጃ ልትወስድ ትችላለች በሚል ለቀረበላቸው ጥያቄ ሚኒስትሩ ተከታዩን ምላሽ ሰጥቷል። ኢትዮጵያ ጥቅሟን ለማስከበር ሶማሊያውያንን ወደ ቀልባቸው እስኪመለሱ ድረስ ጉዳዩን በሰላም ለመፍታት ጥረቷን ከመቀጠል ውጪ የኃይል አማራጭ አትወስድም። ጉዳዩን ለመፍታት ኃይል መጠቀም ቢኖር ዞሮ ዞሮ ልዩነቱን ለመፍታት መጨረሻ ላይ ተቀምጦ መወያየት ስለሚያስፈልግ ከዲፕሎማሲ ውጪ ያሉ አማራጮችን አንጠቀምም ሲሉ ምላሽ ሰጥቷል። ኢትዮጵያ ከጎረቤት ሀገራት ጋር ያላት ግንኙነት መበላሸቱ የሀገሪቱን ዲፕሎማሲ ሽንፈት ውጤት ሊሆን አይችልም ወይ በሚል ለቀረበላቸው ጥያቄም የሀገራት ፍላጎት ተመሳሳይ ላይሆን ይችላል፣ የፍላጎት አለመጣጣም በሀገራት መካከል ማጋጠሙም ተፈጥሯዊ ነው፣ ልዩነቱን ለመፍታት የሚደረገውን ጥረት ጥበብም የሚጠይቅ ነው ሲሉ ተናግሯል። ሚኒስትሩ በመግለጫቸው ላይ የተነሳላቸው ጥያቄ ኢትዮጵያ ከሶማሌላንድ ጋር ያደረገችው የወደብ ስምምነት እንዴት እየሄደ ነው የሚለው ነው። ሚኒስትሩም በምላሻቸው ኢትዮጵያ የሶማሊያ ሉዓላዊነትና የግዛት አንድነት ታከብራለች፣ ነገር ግን ወጪና ገቢ የንግድ ፍላጎቶቻችን እልባት ለመስጠት ወደብ ያስፈልገናል ብሏል። 120 ሚሊዮን በላይ ህዝብ
ህዝብ ያላት ኢትዮጵያን የመታፈን አደጋ ተጋርጦባታል። ይህንን የመታፈን አደጋ ለመፍታት ወደብ የግድ ያስፈልገናል። የነበረንን ወደብ ማጣታችን ያስቆጨናል። አሁን ግን ይህንን አደጋ ለመቀልበስ ነው እየሰራን ያለነው ብሏል። የሸገር ታይምስ ነው። እለታይ ዜናችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን ነው መናመራው። በአማራ ክልል ሰሜን ጎንደር ዞን በተለያዩ ወረዳዎች በተከሰተው የመሬት መንሸራተት አደጋ ከ50ሺ በላይ ሰዎች መፈናቀላቸውንና አስካሁን 5 ሰዎች አስክሬን እንዳልተገኘ ዞኑ ለመገናኛ ብዙሃን ገልጿል። የዞኑ አደጋ መከላከልና ምግብ ዋስትና ጽፈት ቤት ኃላፊ አቶ ሰላሚሁን ሙላት በሰጡት ቃል የመሬት መንሸራተቱ እየጨመረ ነው፣ በዞኑ ከ50ሺ በላይ ሰዎች ተፈናቅለዋል ብሏል። የመሬት መንሸራተቱ ከዚህ ቀደም ካደረሰው ውጪ ሰዎች ህይወት ላይ ተጨማሪ ጉዳት ባያደርስም በተለይ በጠለምት ወረዳ ላይ እንደቀጠለ መሆኑን አስረድቷል። ችግሩ የከፋ ከመሆኑ ባሻገር ሊቆም ባለመቻሉ ለአደጋው ተጋላጭ የሆኑ አካባቢዎችን በዘላቂነት ከችግሩ ለማውጣት አደጋው የደረሰባቸው ነገኖች ለመርዳት የሌሎች ድጋፍ እንደሚያሻውም ዞኑ በቲክቫ ኢትዮጵያ በኩል ጥሪ አቅርቧል። ከመንግስት ውጭ ያሉ አካውንቶች ተገቢ አይደሉም፣ ግልጽነት የጎደላቸው ናቸው፣ የጣምራ አካውንት የተከፈታለ ያሉት ኃላፊው ተከታዩን አካውንት ልኳል። ድጋፍ ማድረግ የሚሹ በውጪም በ ውስጥም ያሉ ኢትዮጵያውያን ሁሉ በንግድ ባንክ አካውንት ቁጥር፣ በአማራ ባንክ አካውንት ቁጥሮችም ድጋፍ እንዲያደርጉ ነው ጥሪ ያቀረቡት። በመሬት መንሸራተት አደጋ 23 ሰዎች እንደሞቱ፣ 8 ሰዎች የአካል ጉዳት እንደደረሰባቸው፣ 318 የቤት እንስሳ የጉዳቱ ሰለባ እንደሆኑ፣ የ1775 ሄክታር ማሳና 48 ቤቶች እንደወደሙም ዞኑ አስረድቷል። መሬት መንሸራተት ዘንድሮ በኢትዮጵያ የከፋው የክረምት ወራት አደጋም ሆኗል። በዚህም ሳቢያ በደቡብ ኢትዮጵያ የጀመረው አደጋው ሰሜን ጎንደር ድረስ ያካለለም ሆኗል። ይህንን ተከትሎም ለቀጣዮቹ 10 ቀናት በኢትዮጵያ የጥንቃቄ እርምጃዎች እንዲወሰዱም ጥሪ ተላልፏል። አደጋው በጎፋ ዞን ሲከሰት የበርካታ ኢትዮጵያውያን ልብ የሰበረ ሲሆን ብዙዎች በቁጭት ተነስተው የድጋፍ እጃቸውንም ዘርግቷል። የሰሜን ጎንደሩ አደጋ እስካሁን ካደረሰው ማህበራዊ ቀውስ አንጻር ግን የሚገባውን ድጋፍ እየተደረገ እንዳልሆነ እየተሰማ ነው። ከዚህ ጋር በተያያዘም የደሴ ህዝብ እየተረሳ ነው ሲል የከተማ አስተዳደሩ አስታውቋል። ከሳምንት በፊት በደሴ ከተማ የተለያዩ አካባቢዎች የተከሰተው የመሬት መንሸራተት አደጋ አሁንም መቀጠሉን የደሴ ከተማ አስተዳደር አስታውቋል። ቤቶች እየፈረሱ ተፈናቃይ ዜጎችም ቁጥራቸው እያሻቀበ ነው ያሉት በደሴ ከተማ የአራዳ ክፍለ ከተማ ዋና ስራ አስፈጻሚ መስፍን ግርማ ይህ ነው የሚባል ትኩረትም ለአደጋው አለመሰጠቱን ገልጿል። የኢትዮጵያ ሜትሮሎጂ ኢንስቲትዩት የመሬት መንሸራተት አደጋ ስጋት አለባቸው ብሎ ከለያቸው አካባቢዎች ደሴ ከተማ አንዷ ብትሆንም ይህ ነው የሚባል የቅድመ መከላከል እንቅስቃሴዎች እየተከናወኑ አይደለም ሲሉ ቅሬታቸውን ለአዲስ ማለዳ ገልጿል። የአደጋ ስጋትና ስራ አመራር ኮሚሽን ለአንድ ጊዜ ብቻ 15 ኪሎ ዱቄት ከመስጠቱ ባለፈ የችግሩን ጥልቀት ገምግሞ ተከታታይ ድጋፍ አላደረገልንም ያሉት ኃላፊው በየቀኑ የተፈናቃዮች ቁጥርም አሳሳቢ በሚባል ደረጃ እየጨመረ መሆኑን ጠቁሟል። አሁን ላይም በከተማዋ ከ375 በላይ ዜጎች ተፈናቅለው በአስቸጋሪ ሁኔታ ውስጥ እንደሚገኙ ገልጸው ይህ የወንዶች ቁጥርን የሚያካትት እንዳልሆነም አንስቷል። አሁን ላይ የተፈናቀሉ ዜጎችም በትምህርት ቤቶች ውስጥ በጊዜያዊነት ተጠልለው እንደሚገኙ የገለጹት ኃላፊው የመጪው የትምህርት ዘመን ከመቃረቡ ጋር ተያይዞም ነዋሪዎችን በዘላቂነት ለማቋቋም ሁሉም ዜጋ ለከተማዋ ድጋፍ እንዲያደርግ ተማጽኗል። በእለቱ የተሰሙ መረጃዎችን ማስደመጣችንን ቀጥለናል። ጌታቸው ረዳ በአክሱም የገቡት ቃል። የትግራይ ክልል ጊዜ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳ የባህላዊ ትውፊትና የጥበብ ማዕደር በሆነችው አክሱም የሚገኙ የቱሪስት መስህቦችን ባህላዊና ህዝባዊ በዓላት ትውፊታቸውን ሳይቀይሩ በማልማት ወደ ህዝባዊ ጥቅም እንቀይራቸዋለን ሲሉ ተደምጧል። በአክሱም ከተማና አካባቢው የአይነ ውሪ የልጃገረዶች በዓል የክልሉ ጊዜ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችና በኢትዮጵያ የጣሊያን አምባሳደር በተገኙበት በድምቀት እየተከበረም ይገኛል። ከአክሱም ከተማና ከማዕከላዊ ዞን ሁሉም ወረዳዎች የተውጣጡ የአይን ዋሪ ልጃገረዶች የተለያዩ አልባሳትን ለብሰውና በጌጣጌጥ ደምቀውም በዓሉን እያከበሩ ናቸው። ዛሬ በተጀመረው በዚህ በዓል ላይ አቶ ጌታቸው ረዳ እንደገለጹት የአክሱም ልጃገረዶች አይነዋሪን በዓል ከዘመን ዘመን በቅብብሎች ሲያከብሩትና ሲያደምቁት ቆይቷል። አክሱም የባህላዊ ትውፊት የጥበብ ማህደር መሆኗን ጠቁመው ለቀጣይም የቱሪስት ማዕከል ለማድረግ ልንሰራ ይገባል ናል ብሏል። በአክሱም የሚገኙ የቱሪስት መስህቦች ባህላዊና ህዝባዊ በዓላት ትውፊታቸውን ሳይቀይሩ እንደሚለሙ የጠቆሙት ፕሬዚዳንቱ ይህንን ወደ ህዝባዊ ጥቅም ልንቀይረው ይገባል ያሉት በትግራይ ጊዜ አስተዳደር የባህልና ቱሪዝም ቢሮ ኃላፊ ዶክተር አጽባሀ ገብረ እግዚአብሔር በበኩላቸው በተፈጠረው ሰላም ለሁለተኛ ጊዜ በዓሉ በድምቀት መከበሩን ተናግሯል። የነዋሪ ልጃገረዶች በባህላዊ አልባሳትና ጌጣጌጥ ተውበውና ደምቀው በጋራ ማክበራቸው የአንድነትና መከባበር በዓል መሆኑን ማሳያ ነው ማለታቸውን ኢዜአ ዘግቧል። ህዝባዊና
ባላይ መሰረት ያለው የነዋሪ ባል ሳይከለስና ሳይበረዝ ለቀጣይ ትውልድ ለማስተላለፍም እንደሚሰራ ተናግሯል። አይኗሪ ባህል ክብሩን ጠብቆ እንዲሄድና ባለመዝቦች ዘንድ እንዲታወቅ ከመመለከታቸው አካላት ጋር በተበበር እንሰራለን ሲሉም ገልጿል። በደቡብ ኦሞ ያጋጠመው የጎርፍ አደጋ ተከትሎ በመጠለያ ጣቢያ ሚኖሩ ዜጎች ከስፍራው ለማስወጣት የጀልባና የቤንዚን ድጋፍ እንደሚያስፈልግ ተገለጸ። በዘንድሮ አመት የክረምት ወር በተለያዩ ሀገሪቱ ክፍሎች ተፈጥሯዊና ሰው ሰራሽ አደጋዎች መከሰታቸውን ተከትሎ በርካታ ዜጎች ከመኖሪያ ቀያቸው መፈናቀላቸው ይታወቃል። በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ዳሰነች ወረዳ የሚገኘው የኦሞ ወንዝ ከመጠን በላይ ሞልቶ የንብረት ውድመትና የዜጎች መፈናቀል ማስከተሉን የወረዳው ዋና አስተዳዳሪ አቶ ታደለ ሀብቴ ለመናራ ሬዲዮ ተናግሯል። ወንዙ ከ2012 እስከ 2016 በተደጋጋሚ እየሞላ በዜጎች ላይ ጉዳት እንደሚያስከትል የተናገሩት ዋና አስተዳዳሪው በዘንድሮ አመትም 79828 ዜጎችን ማፈናቀሉን ገልጿል። ዘንድሮ የወንዙ ሙላት ከፍተኛ ውድመት ያስከተለው ከቱርካና ሐይቅ ጋር በመገናኘቱ ጭምር እንደሆነም አቶ ታደለ ጠቅሷል። በዘንድሮ የክረምት ወር መግቢያ ጀምሮ በድጋሚ ወንዙ በመሙላቱ በስፍራው ያለን መጠለያ ጣቢያ ሙሉ በሙሉ ማውደሙን የወረዳው አስተዳዳሪ አቶ ታደለ ሰለሞንም ተናግሯል። ሌሎች መሰረተ ልማቶች ላይ ውድመት እየደረሰ መሆኑንና ዜጎችን ለማስወጣት ከፍተኛ ተግዳሮት እንደገጠማቸው ማመላክቷል። ዜጎችን የጎርፍ መጥለቅለቅ ካለበት ስፍራ በተሽከርካሪ ማጓጓዙን በማስተባበር ቢሰራም ጀልባና ቤንዚን ማግኘት ስላልተቻለ ስራውን አስቸጋሪ አድርጎታል ነው ያሉት። በ2016 ዓመተ ምህረት መስከረም ወር ላይ የወንዝ ሙላት ተከትሎ 19828 ሰዎች ተፈናቅለው አሁንም ድረስ በመጠለያ ጣቢያዎች ውስጥ እንደሚገኙ የገለጹት ዋና አስተዳዳሪው የወንዙ ሙላት በዚህም ይቀጥል ከሆነ መጠለያ ጣቢያዎቹ ላይ ስጋት እንደሚደቅንም አስታውቋል። ውድ አድማጭ ተመልካቾቻችን ለሰዓቱ ያዝናቸው ዋና ዋና ዜናዎች የተከታተላችኋቸውን ይመስሉ ነበር። ጤና ይስጥልን። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።